اسات ماتالل مسوب لاي تاسقروا الله مالك مسوباچو يملا ستلو دس يلو الله سو انا انتن نو ابل تكفاي نو يا سو مالك انديا انداي مسل عالم است اتاغنيم اندزي عينت اكساكس منفس اكو ياغابوبت اندزار ياسچوتكم منجج يا درو يناططو سوج تفطروال بيتاچن مالك طاباسي زوم يزورو ጨርቁ ፋሽንነቱን ይገልጣል እነሱ ግን ጭናቸው ተገልጧል ጭናቸውን አዋራ ይለሰዋል አሁን አጥቢያ ላይ መመን የተወሰነ መመን ሰብሰብ ኖ ቢል ምን ነው የሚያመጣው አስተዳደሩ ምን ነው የሚያመጣው መዋቅር ውስጥ ያለው አስራት ወክራት ማውጣት ግዴታ ነው ለሊባ ግን ሰጣለው እስቲ እኔ ምን አገባኝ እንደፈለገው ያርገው ነው የሚለው መመን እኮ አሁን የራሳቸው ጉዳይ ይላል ምንድነው የራሳቸው ጉዳይ ማለት የራስህን ቤት እኮ ነው የመዘበረ ያለው እንደሆነ ነገር አድርገህ እግዚአብሔር ብቻ ከዚህ ውስጥ አውጣኝ ብለም ሊሆን ይችላል አንተ እንደዛ ጉዞ ማበረ አሪፍ ንግድ ሆኗል በነገር ላይ በጣም ንግድ ናቸውና ሌላ ምን ተቋማት ሰዎች ሁሉ ይነግዱበታል በነገር ላይ ወይኑ ወደ አማናዊ የክርስቶስ ደም ህብስቱ ስንዴው ወደ አማናዊ የክርስቶስ ስጋ ተለውጦ ስጋ ወደሙ ከመሆን የበለጠ ተአምር የለም አይተህ ምትመጣው ዛፖስተር ላይ ያለውን ሰውዬ ነው እንጂ ክርስቶስን አይደለም ከገባንበት ውጥንቅጥ ለማውጣት ዝግጅት ፍላጎት ያለን አይመስልም መፍትሄው እጃችን ነው ሲ በቃ አየህ ኦርቶዶክሳዊ ሲገዳደል ሰሜኑን ለጌታ ብሎ እኮ የተመሳ ነበር ተሰውሰው አገልጋዩ ይወጣው ከመእመኑ ነው መእመኑም ጋር ሆነ ጉድለት አለ ማለት ነው ከወጣ በኋላ ግን መእመኑ ላይ የሚሰራው ስራ ነው ትልቁ አደጋ ደግሞ እሱ ነው እንደማሳያ ጉባኤያቶቻችን ያው ደምረት ጉባኤያቶቻችን የስብከተ ወንጌል ማስተላለፊያ መንገዳችን ዝም ብለን ስናያቸው ምእመኑን የሚያሳድጉ ከወጣኒነት አሳልፈው ወደ ማዕከላዊነት አምጥተው ወደ ፍጽምናው ደረጃ ክርስቶሳዊ ማንነትን እንዲላበሱ የማድረግ ሳይሆን የሆነ ደረጃ ላይ ኮርኩዶ የሚያዝ ወይ ወክ መኮርኮ ምእመኑን እልልባይ ምእመኑን በጧፍ ሰዓት ማታለል ምናልባትም ደግሞ አንዳንዴ በመሃሉ በማጠንትም ደግሞ ተጀምሯል በመሃሉ ዞር ዞር ይያልክ የሰጠው በቃ በሱ ማባበል ምእመኑ ስሜቱ ላይ እንዲያተኩር ማለት ነው አይ እነኚህ ነገሮች ለስሜት ነው የሚጠቅሙት ክርስቲያና ደግሞ አስተሳሰቡም ስሪቱም ከስሜት የተሻገረ ነው በርግጥ ስሜትህን መንገድ አድርጎ ይጠቀመዋል ግን ከዛ የተሻገረ ነው ወስዶ ስሜት አሁን ሀዘን ስሜት ውስጥ ስትገባ ያ ስሜትህ ወስዶ በኃጢአትህ መጸጸት እና የክርስቶስ ውለታ የእግዚአብሔር ውለታን አብዝቶ ማሰብ ስላንተ የከፈለውን ዋጋ ማሰብ ከዛ ራስህን መጣል ሊከተለኝ የሚወድ ቢኖር ራሱን ይካድ መስቀሉን ይሸከም ይከተለኝ ወደዛ ደረጃ መምጣት ነበር ከለ ለዛ መስራት ነበር እንግዲህ ቤተክርስቲያን ወደ ዓለምም ሞቱ አሕዛብን ሁሉ ያስተማራችሁ በአብ ወልድ መንፈስ ቅዱስ ስም ያጠመቃችሁ የነገርኳችሁን እየነገራችሁ ያስተላልፋችሁ ደቀመዛሙርቴ አርጓችሁ ይሄ ነው ተልኮ አይደል ደቀመዝሙሩ ደግሞ ተከታይ ነው ሲከተል ምን አለ መስቀል መሸከም አለ ከዛ በፊት ምን አለ ራስን መካድ አለ ራስን ለመካድ ደግሞ ስሜትን መተው አለ የማንን የስጋን አየ ያንን እንዳይተው መሶብ ላይ ታስቀረዋል ማለት መሶባችሁ ይሙላ ስትለው ደስ ይለዋል አሶ መሶብ ላይ ኪሱ ላይ እስቲ ወደ ኪሳችሁ ግቡ ይባላል ይባርከዋል ኪሳችሁ ኪሱ ላይ
እዛው ታስቀረዋል እዛ ይሄ አሁን ጥሩ ስሜት ነው ለሱ ትዳርህን ምናምን ስራህን እንደዚህ ውጪ ላይ ምን ብዙዎች ስለቶች አሁን ስትሰማቸው በቃ እንዳለ ቁሳዊ አስተሳሰብ ላይ ስጋዊ ጉዳይ ላይ ብቻ ያተኮሩ ናቸው እኔ አላቅም እኔ በዘመኔ በቤተክርስቲያን እንግዲህ እስካሁን ባለው ድሜ በቤተክርስቲያን ይራኩበት ጊዜ የለም መስማቴን አላስተውስም ስጋው ደሙ ለመቀበል ተስሎ ንስሐ ለመግባት ተስሎ ያደርሶለት ስለት አስገብቶ የተነገረለት ሰው ማለት ነው ከቤተሰቦቹ ወደ ትክክለኛው እምነት ወይም ደሙ እንዲመለስ ሰው ጸልዮ ያንተ ስሎ ስለት ያስገባ ሰው ነው ይሰምቻለሁ አልሰማሁም 100% እርግጠኛ ሆኜ መናገር ይችላሉ አንቲ ቤተክርስቲያን የሆኑ አካላት ይህንን ስነ ልቦና በደንብ አጥምተው ደረሱበትና ለዚህ እየተመቸ የሆነ ቡድን ሰሩ ቤታችን ውስጥ እንደምታስታውሱ አይደል በመዝሙሩ በትምህርቱ ጥሩ ድምፅ ያለው ያ ድምፅ መጥቶ ስሜቱን ከዛ ነሽጦት የሚሰጥ ሌላ ምንም ማለት ነሽጦት የሚሰጥ ማለት እንትን ንግሶች ላይ እንትን አለ ምንድን ነው ቀስቃሽ አለ ታውቃለህ አይደል የጫረታ አይነት አቀራረብ ያለው ቀስቃሽ አለ ንግሶች ላይ እና እንትን ነው አበል ተከፋይ ነው ያ ሰው ማለት ነው እንዲያ እንዳይመስል ዓለም ውስጥ አታገኝም እንደዚህ አይነት አቀሳቀስ አምጥቶ ይሰጥልሃል በቃ ይሰጥልሃል አይስጥ አይደለም ወዚህ ያለ ሌላ ምንም ሚረዳት የትም በአለም ላይ ምንም አካል የለም እንደሌላው አካል ሌላው ከቤተክርስቲያን ውጪ ያለው በሌላ አመነት ውስጥ ያለው ተደጋፊ ነው አይደል በመራቡም በአረቡም በምንም የሚደገፍ ነው ምናቀው አለው ደና አቅም አለው በኢኮኖሚው ደረጃ ያለ ምንም ማሳብ ነው የሚያረው ቤተክርስቲያን ከራስዎ ከመመኗ ነው የምትወስደው አሁን መቀበሉን ሳይሆን የምትቀበልበትን መንገድ ነው ምን ተቸው ምን አነሳው ያ ደግሞ ገንዘብ መጥቶ የሚውልበት አየህ ብዙ ሰው እኮ አበላሸ ፍቅረ ነዋይ አየህ ገንዘብን መውደድ ይላል ቅዱስ ጳውሎስ የኃጢአት ሁሉ ስር ነው በዛ ምክንያት ብዙ አይነት ኃጢአቶችን እንሰራለን ፍቅረ እግዚአብሔርን እናጣለን ፍቅረ ቢዘን እናጣለን መግደልም ምንም ስርቆትም ምንም የሚመጡት በገንዘብ መውደድ ነው ሲለን ነው የኃጢአት ሁሉ ስር ነው ስለዚህ ምንም በቃ እንግዲህ እንደምታውቀው መንኩሴው ምንም ተለቋል ከተማ ላይ መንኩሴው መንኩስናም ትርጉሙ ምን እንደሆነ እስኪጠፋን ድረስ መንኩሴው ከተማ ሆኗል መኖርም እንዳለ መንኩሴውን አምጥቶ ከተማ ውስጥ አፈሰሱት ራሱን መጥቶ ፈሰሰ መርካቶም ደግሞ ያው ክብር ይግባው እንደምታውቀው ጥሩ መንኩሴ ይሰራላል በጨርቅ ማለት ነው ምንም ገዝቶ ሄዶ ለብሶ እንትን ማለት ነው እንግዲህ አሁን እንዴት እንደሚነገድበት እያየህ ነው ስለዚህ እኔ ነኝ ያለውን ዘጊ መነኩሴ በአቱን አስለቅቆ አምጥቶ ባለቻጉ ቡጃኩዚ ያደረገ አሰራር እየተፈጠረው ስለዚህ ምእመኑ የተሰራበት መንገድ ነው አይ አገልግሎ ይሁነኝ ብሎ ምእመኑን ኮርኩሞታል ስለዚህ አሁን ለቀደም ያልኩት ለዚህ አደገኛ የሆነ መንፈሳዊ ስብራት ላይ ነው ያለው ምን አይነት ወጌሻ ሊመልሰው እንደሚችል እንጃ ምን አይነት ወጌሻ በጣም ከባድ የሆነ ጥልቀት ያለው ስራ የሚጠይቅ ነው ምን ላይ ያለው ነገር ምንድነው አየህ አሁን ቤተክርስቲያን ላይ ይሄ ሁሉ ነገር የሆነ እንደዚህ አይነት የህልውና አደጋ ተጋርጦ ቤተክርስቲያን ላይ ምእመኑ ዛሬም በዓል ማድመቅ ላይ ነው ክሮቱ ዛሬም በጧፍ ይደልላል ዛሬም በአጥማቂ ይሸነገላል መንፈስ እኮ እያጋቡበት እንደ ዛሬ እያስጮሁት እኮ መነገጃ ያደረጉ የናጠጡ ሰዎች ተፈጥረዋል በቤታችን ማለት ነው ጳጳስ ይዘው የሚዞሩ እንደ ሻንጣ ጳጳስ ይዘው የሚዞሩ አጭር ጊዜ አይደለም ለረጅም ጊዜ
በድንገት አይደለም ታስቦበት ታቀዱ ምእመኑ ላይ ተሰርቷል። ለስንት አስርት ዓመታት እንደሆነ እንጃ ተሰርቷል፣ በደንብ ተሰርቷል። ስለዚህ ምእመኑ የሆነ አስተሳሰብ ፍሬም ውስጥ እንዲሆን ምንድነው ሊል እንዲሆን ሊል ዘሊል እንዲሆን አሁን ኦርቶዶክሳዊ መመን ማታገኘው የኖር ስፍራ የለም እኮ ማታገኘው የአየ ከኦርቶዶክሳዊ ማንነት ልኩ ጥጉ የት እንደሆነ እንዲዘነጋው ስለተሰራበት አንድም ሰነፍም ስለሆነ ምክንያቱም ቤተክርስቲያን ስትሰራ አብሮ መስራት አለበት። አብረነው እንሰራለን አይደል ምን ቅዱስ ጳውሎስ እግዚአብሔር የሰውን ነጻ ፈቃድ ተጠቅሞ ነው አይደል ሰውን እግዚአብሔራዊ የሚያደርገው መለኮታዊነትን የሚያላብሰው። እኛ እኮ የእድገት መጠናችን ሄዶ ሄዶ ክርስቶስን ማከል ነው ቅዱስ ጳውሎስ እንደሚነግረን አይደል እንዴ? አይደለም ንሳ ደረጃ ላይ መምጣት ሰይጣን በምን ልክ እየተጫወተብን እንደሆነ ያየህ ነው። በጣም የምታነሳቸው ማጣቀሻዎች በጣም የሚገርሙ ናቸው። የምእመኑን ከሰዋዊ ወለል በታች መሆን ከኦርቶዶክሳዊነት ወለል በታች መሆን ነው፣ ከመንፈሳዊነት ወለል በታች መሆኑ ነው የሚያሳየው። ያስደንጋጭ ነገር ነው። አንድ ነጋዴ ተነስቶ ድምጽ ማውጊያ መኪና ላይ ሰቅሎ የትም የቀረጸውን በመስቀል ቅርጽ ያዘጋጀውን ነገር ቁስ እያመጣ ኢየሩሳሌም ተባረከ ይተባረከ ጻድቃኔ ምናምን እያለ እያመጣ ቅባ ቅዱስ እያለ መጻፊቱ እያለ ይሸጥላል። መጻፊቱ የከሌ በጣም እኮ ትድንቃለ። ተሰልፎ ነው የሚገዛው። ነጠላው እዚህ ተባርኮ ምናምን ይላል። ተሰልፎ ነው የሚገዛው። ይሄ አየህ ተረርቶታል ማለት ነው። ነጋዴው ተረርቶታል፣ በደንብ አድርጎ ተረርቶታል። ተረርቶታል ምንድነው? አሁን በዚህ በግሎባላይዜሽን አስተሳሰብ ላይ የዚህ ሀሳብ ፈጣሪዎች ይሄንን አስተሳሰብ እሳቤውን ማያውን ሲሰሩት ሲያወርዱት ሲያሰርጹት ፋይናሊ ምንድነው ቁሳቸውን አምጥተው ዳምፕ ያለምንም መቸገር ማለት ነው። አሁን እንደምታየው ነው ኢትዮጵያ ውስጥ የትኛውም አይነት አልባስ ይመጣል ዳምፕ ይደረጋል። በሚገርም ሁኔታ ነው የሚሸመተው። አሁን አንዲት ኦርቶዶክሳዊ ካሻንጉሊት አንሳ አሻንጉሊት ላይ ያየችው ጨርቅ ተስገብግባ አካሏን ገልጣ መንገድ ላይ እንድትሄድ የሚያደርጋትን ነገር ክብሯን የሚያሳነስ ነገር እንኳን ግምት ሳትከት ፋሽን ነው ብላ አራስ ታብድ ስታይ ምን ትላለህ? ስሪቱ ነው ይሄ ከመንፈሳዊ ወለል በታች የሚያሰኝ። አሻንጉሊት ላይ ያየኸው ጨርቅ አንተ ላይ እንደማይሆን ማሰብ ማትች ስትሆን በጣም አስቸጋሪ ነው የሚሆነው። ራስህንም ደግሞ እኔ ብዙ ጊዜ እንዴት አስባለሁ ራስህንም ደግሞ እንዳሻንጉሊቱ ታያለህ። ያንን ጨርቅ አንተ ላይ ዲስፕሌይ ነው የሚያደርገው። አይቲም ፋሽን እንደዛ ነው ነው የምረዳው ማለት ነው። ያ ጨርቅ ያ ፋሽን አንተ ላይ ዲስፕሌይ ይሆናል ማለት ይታያል አንተ ላይ። አንተ በክብር ታንሳለህ፣ እሱ ፋሽንነቱን ይገልጣል ማለት ነው አንተ ላይ ሆኖ ማለት ነው። እንደዚህ ነው አይደል ሴቶቻችን ይሆኑ ያሉት። ጨርቁ ፋሽንነቱን ይገልጣል፣ እነሱ ግን ጭናቸው ተገልጧል። ጭናቸውን አዋራ ይለሰዋል። ወንዱም በዝም በሐጸ ዝሙት ይጥሉታል። ማህበራዊ ሴሰኝነት ታነብራለ። ከዛ በኋላ ወደ መንፈሳዊ ጉዳዩም ስትመጣ እንደዛ ነው። ስሪቱ ነው ግን ይችል ነበር። እንዴት? ወደ ትክክለኛ ኦርቶዶክሳዊ አስተሳሰብ ለመምጣት በቁርጥ አቋም ሲወስን እና መንገድ ሲጀምር በምን በትክክለኛ ቃለ እግዚአብሔር ጠገግ ውስጥ ህግ ተሰርቶልናል። እዛ ህግ ውስጥ መመሪያ ያለን መጽሐፍ ቅዱስ
መመሪያውን ጥሩ አርጋ ፈትፈታ ተርጉማ በዛ ልክ ፍሬም አድርጋ ማንነታችንን ጥሩ አርጋ ቀስታ መትሰራ እናታለች ቤተክርስቲያን። ከዛው ጭስቶን ማንም ይጫወትባል ማንም ይጫወትባል አይደለም አቀዶ ድንገቴ ማለት ድንገቴ እኮ እዚሁ ጋር እኮ ፈጥረው እኮ ይጫውቱበታል እኮ ሰውን መዝጃው ፈጥረው አው ደምረት ላይ የሆነ የሆነ ነገር ድራማ ፈጥረው ይጫውቱበታል ይችላል መእመኑ ቤተክርስቲያን ራሱ መእመን ነው ንብረትነቱ አለ መእመን ነው ቤተክርስቲያን አሁን ይሄ እኮ አገልጋይ ተብሎ እኮ የመጣው አገልግሎቱን ሊያሳልጥ እንጂ በነብረትነት ሊይዛ አይደለም አሁን እንደምታውቁ አምባገነናው ያሰራርም አለ አይደል አጥቢያ አስተዳዳሪ ሲባል እኮ ፈላጅ ካራጅ ነው በቃ የፈለገው ነገር ነው የሚያደርገው በአጥቢያው ላይ ሁሉን ነገር የሚወስነው እሱ ነው ይሄ መሆን አልነበረበት ወሳኙ ሰበካ ጉባኤ ያስፈልገበት ምክንያት ነው በአጥቢያው ወሳኙ ምእመን ነው ምእመን ነው ስለዚህ ምእመኑ ጥሩ አድርጎ ራሱን አየህ እኮ ማንንም እኮ መጠበቀ እኮ ቤተክርስቲያን እኮ ደጇ ውስጥ ቁጭ ብለህ ታስተምራለች እኮ ትክክለኛ የቤተክርስቲያን አስተምህሮ መልእክት ምንጮች አሉ አይደል በሚዲያ ረገድ ስትሄድ ደና መጥላቸው ግን ሰው የሚመርጠው የቱን ነው አገ የተደፋፋው አሰስገሰሱ አይደለ ለስሜቱ የቀረበ በቀረበ መንገድ የመጣለት ነው ማለት ነው እንዳልኩ ነው ዋናውን ጉዳይ ሳይሆን ያንን ጉዳይ ማምጫው ነው ሚያው ማለት ነው አየ እከሌ የሚባል ተጠያቂ የቤተክርስቲያኒቱ ሊቅ የሚነግረውን መልእክት ትቶ እንቶኒ የሚባል ቲክቶከር እንቶኒ የሚባል ፌስቡከር እንቶኒ የሚባል ዩቲዩበር ላይክ እና ሼር እየቀላወጠ በሚፈጥረው የንግግር ጫና የሚወድቅ እና ለንግድ የሚመች ማን ያደረገው ራሱ ይሄንን አይተው ነው የሚሰሩበት እኮ ኖ ቢል ግን ኖ ነው በቃ አይ አይሆንም ቢል እኮ ምእመን አሁን አጥቢያ ላይ መመን የተወሰነ መመን ሰብሰብ ኖ ቢል ምን ነው የሚያመጣው አስተዳዳሪ ምን ነው የሚያመጣው መዋቅር ውስጥ ያለው ምንም አሁን መመን ተነሱ መጽዋት መዳይ መጽዋት አልከተማ 10 ሳንቲም ቢል ምን ሊሆን ነው እዛ የተሰገሰገ ሻጭ ለዋጭ ሁሉ ምን ሊሆን ነው ምንም አማራጭ የለው መመኑ ግን ስር ነው የሚወድቀው መመኑ ግን ይሄንን ማድረግ ለማድረግ የሚያስችለው ዝግጅት መጀመሪያ መሰነቅ ያስፈልጋል በቃለ እግዚአብሔር መሰራት ማለት ነው ትክክለኛ ቃለ እግዚአብሔር የሚተላለፍባቸውን መንገዶች መርጦ በደንብ ተሰርቶ ትክክለኛ የቤተክርስቲያኒቱ ትምህርት ደግሞ ገብቶት የቤተክርስቲያኒቱ ተልእኮ ገብቶት የሱ የክርስትና የክርስቲያን የመሆኑ መዳረሻው ምን እንደሆነ ገብቶት ወደ እርምጃ ሲሄድ ይቀለዋል ምንም ቀላል ነው ይገርማል እኮ አስራት በኩራት ማውጣት ግዴታ ነው አይደል አዎ ግዴታ ነው ግን ግዴታ ስለሆነ ለሌባ ተሰጣለን እንደዛ እኮ ነው አስራት በኩራት ማውጣት ግዴታ ነው ለሌባ ግን ተሰጣለው እስቲ እኔ ምን አገባኝ እንደፈለገው ያርገው ነው የሚለው መእመን እኮ አሁን የራሳቸው ጉዳይ ይላል ምንድነው የራሳቸው ጉዳይ ማለት የራስህን ቤት እኮ ነው የመዘበራ ያለው አየ ቤተክርስቲያኒቱ አንድ ቋት ኖሯት አንድም ቤተክርስቲያን አይደለም በኢትዮጵያ በአለም ደረጃ ኢንፍሉዌንሻል ተጽዕኖ ፈጣሪ ልትሆን የምትችል ቤተክርስቲያንን ኮርኩዶ ያስቀመጣት አሳሳቢ ነው በቃ ይስጥን ከኔ ይውጣ እንጂ ምን አገባኝ እንደፈለገ ለምን አያደርጉትም ነው የሚለው ብዙ ማለት ይሄ ነው አደጋው ይሄን እንደውም አገልጋው መጥፊያ ግንባር ቀደም ተጠያቂ የምታረገው በአንድ በኩል ስታው መመኑ ነው ራሱ መመኑ ነው ሳይጮው መመኑ ባቋራጭ ለመጽደቅ
ይፈልጋል በቃ አጭር ንግግር ማለት አቋራጭ ማዘለቅ ይሄው ታውረድ መስቀል መሸከም ራስን መካድ ምናምን የለም በከነቀንጦቱ መስደቅ ማለት ነው እና ቀድም ያነሳናቸው አራቱ ውስጥ እኮ አለን ሁላችንም ውስጥ ሁላችንም አለን እኮ ትክክለኛ መሪነቱን አምነው አይደል እረኝነቱን አምነው አንድ ትምርቱን ታምራቱን ለጊዜው ፈውስ አየ እዚህ ውስጥ ነው መታገኛቸው ለጊዜው ፈውስ ለጊዜው አሁን ብዙዎቻችን ለዚች ዓለም ጉዳይ ብቻ ጣጣችን እዚች ዓለም ላይ የሚያልቅ በትንሳኤ ሙታን በቃ ትንሳኤ ሙታንን የዘነጋን እኮ አለን እኮ ጀም ተጀምሮ የሚያልቀው ህይወታችን እዚህም ይመስልን እኮ አለን እኮ ብዙ ኦርቶዶክሳዊ መመን እዚህ ውስጥ እንደወድቅ ተደርጓል እኮ ራሱንም አድርጓል ሰነፍ ነው ስለዚህ በአቋራጭ መንገድ ነው ፈውሱንም ድህነቱንም ማግኘት የሚፈልገው በአቋራጭ መንገድ ነው ትግሉን አይፈልገው ክርስትና የሚጠይቀውን ትክክለኛ መስፈርት ሳያሟላ መዳን እና ከጣጣው ነፃ መሆን አብዝቶ ነጋሪው ስለ ንግዱ ያስባል ብዙ ስለ ማትረፍ ክፋት የለውም ይሄ ግን አስቦ የሚሰራበት መንገድ ይወስነዋል እንደ ክርስቲያን ባለ ትዳሩ እንደዛ ትዳር የሚጠይቀውን ትክክለኛ ስብዕና ይዞ እንደመገኘት ስነ ልቦናውን እንደማረቅ ለትዳር የሚመች ሰው እንደመሆን በሆነ መንገድ እግዚአብሔር ትዳሩ እንዶ ስሙዝ እንዲያደርግለት በቃ ሆነ መንገድ እንደሆነ ነገር አድርገህ ብቻ ይለዋል ራሱ ሲጠይቅ ማለት ነው የብዙውን ጸሎት ተጠጋ ብለህ ስትሰማ እንደሆነ ነገር አድርገህ እግዚአብሔር ብቻ ከዚህ ውስጥ አውጣኝ ብለህም ሊሆን ይችላል አንተ እንደዛ እንላለን ብዙዎቻችን እና አሁን ይሄ ምእመን አየህ ተመቸ ለዚህ በጣም ተመቸ ስለዚህ ገዳማት ላይ ስትሄድ እንደውም ጉዞ ማብራት ስታነሳም እንትዛ ላይ መሰለ ጉዞ ማብራት አሪፍ ንግድ ሆኗል በነገር ላይ በጣም ንግድ ናቸውና ለሌላ ለሌላ አመነት ተቋማት ሰዎች ሁሉ ይነግዱበታል በነገር ላይ ቁሉቢ ቀደም ያነሳቸው ቦታዎች ላይ ማለት ነው ቁሉቢ ማኖሳማ ሰንበት እና ግሸን ሌላም ሌላም ቦታ ይዘው የሚሄዱ ኦርቶዶክሳዊ ያልሆኑ ሰዎች አሉ። በቢሮ ከፍተው በትክክል የሚነግዱበት ማዋጣቸው ቢዝነስ እንዴት አይነት ትርፍ መሰለ? በጣም የሚገርም ትርፍ ማለት ነው። እኔ እንደውም አበረታታለሁ ኦርቶዶክሳውያን ማለት በትክክለኛ የጥሩ አርቆ ብንጠቀምበት መመኑንም እንጠቅማለን። እንዴ? ስቴፋኖስ ቅዱስ ስቴፋኖስ ቤተክርስቲያን ጋር ስትሄድ ልደታ ስትሄድ ተክለሃይማኖት ስትሄድ እሁድ እኮ የሚወጡት መኪኖች እኮ ጉድ ነው የሚያሰኝ ባለቤቶቹ የሚገርም መኪና አቆመው መቆጥሩ ጥሩ ጥሩ መኪና አቆመው እዛው ነው እዛው ቦታ ላይ ነው ፋሲሊቲ ያደርጋሉ ከዛ ከሆነ ቦታ አስተማሪ የሚመስል ያልሆነ እንደውም በአንዳንድ ጥናቶች ምን ያህል ጥናቶቹ እርግጠኞች ናቸው ኦፊሻል ስላልሆኑ እንጂ ይሁነኝ ተብሎ ቀሰጣው ሁሉ አለ ይገርም በጉዞ ላይ ማለት ነው ቀሰጣ እ የቤተ ክርስቲያኒቱ አስተምህሮ ያልሆነ ማለት ነው ይሄ ደግሞ ያጁ ደግሞ አየ ታምር ናፋቂ ክፉና መንዝራት ወልድ ምልክትን ይሻል ታምር ናፋቂ ነው እዛ ገዳማት ላይ ሲሄድ የሚለፈልፈው ሰይጣን ያረከዋል አየ ገብቷል ከሰይጣን እኮ የሰው ምስጢር መስማትም ይፈልጋል አጥማቂ የሚከተለው ለ ከሰይጣን የሰው ምስጢር እና ከሌ እንደዚህ ያረጉ እንደዚህ ምናምን ይልልሃል ማለት ነው ያቀላጅረው በቃ ስነልቦናው በዛ ይረካል አየ ስለዚህ ገዳማት ላይ ሲሄድ አሁን ብዙ ገዳማትን እንዳነውርናቸው አይነውሩም በርግጥ እንዳቆሸሽናቸው አይቆሽሹም በርግጥ ግን እና ደብረ ሊባኖስ የቀድሞ እንተናቸው ላይ ናቸው ለዛቸው ላይ ናቸው ንጻድቃኔ ማርያም ስትሄዱ እኮ ይዘገነናል አንተ የዝሙት ገበያ የመጠጥ ገበያ አ በጣም እኮ ይዘገነናል ነው ግሸን ላይ ከስንት አመት በፊት ማን የተባለ ሰው አሁን ከቤታችን ውጭ ሆኗል በስብከቱ ሁሉ ገንዘብ ጫረታ ሁሉ ይደረግ የሚደረግበት ስፍራ ነው ግሸናል ቁሉቢም በተመሳሳይ የሰብከ ጫረታ ማለት ነው ተጫር አጫራጁም ለፍትወቱ ነው ተጫራጁም ለፍትወቱ ነው የኔ ያልከፈሉኝ እና ምናምን ለዛ ይለላሉት መድረክ ላይ ዛቁጭ ብሎ ይረካሉ ማለት ነው
ከሁሉ በእጅ መጣው ይላል ማለት ነው። የሮኮ ዛ ቁርጡ ነው ቁርጡ ይመጣው አየ እሱ ስጋ ይቆርጣል ነፍሱ ተስፋ ትቆርጣለች። አማማቱን ዛላ ሳልፍ ብዬ ይጃለሁ ግቢ ውስጥ ነው የሆነች ላስቲክ ነገር እንደ እድሎ ነው አንድ መልኩሴ ማጠገብ የነበሩ ሸምገል ያሉ ከዛ እንትን ናቸው አብነት ተማሪዎች ናቸው አንድ ማን የተባለ ሰው መልኩሴ ያሰማራቸዋል ከየት ነው ገብራስ በኋላ አይደል ማዶ ላይ ከዛ ነው የሚያሰማራቸው እዛ የዘጉ አባቶች አሉ ለነሱ ሽምብራ መግዣ እና ስመ ክርስትናቸውን ለነሱ ሽምብራ መግዣ ተሰጣለ ስመ ክርስትናን ተሰጣለ እነሱ ይጸልዩልሃል ማለት ከዛ በህይወት ላይ ታምር ይፈጠራል ማለት ነው የፈለገው ነገር ይሳካላል እንደያን ንግድ ነው የገጠመኝ እኔ ነው ማለት ነው ከዛ መጥቶ ይዞርልሃል ማለት ነው አንኔ ያዳኑኝ ማናቸው እነኛ ካጠገብ ያሉ መነኩሴ አረ ይሄ ነገር እንደዚህ ነው እንደዚህ አይነት ሰው ይያለ ያስቸግረን በቃ ያሰማራቸዋል ልጆቹ ስንት ልስተ ምናምን አንድ ኩንታል ምናምን ይሉሃል ልጆቹ ማለት አንድ ኩንታል ሽምብራ ስንት ነው ዛሬ አሁን አይተህ እንደሆነ በሚዲያውም በምኑም ምንድነው የተደረገላችሁን ተአምር ምናምን ትባላለህ ማለት ነው አውደ ምህረት ላይ ማለት ነው አ የተደረገላችሁን ተአምር እግዚአብሔር ተአምር አድራጊ ነው አ በእንደው በቤተክርስቲያናችን ከክርስቶስ ሰው መሆን በላይ ተአምር ሊኖር አይችልም። ወይኑ ወደ አማናዊ የክርስቶስ ደም ህብስቱ ስንዴው ወደ አማናዊ የክርስቶስ ስጋ ተለውጦ ስጋ ወደሙ ከመሆን የበለጠ ተአምር የለም። እንዳጠለቅነው መነጽር እኮ አሁን መነጽር አረንጓዴ እንትን ካለ ሁሉን አረንጓዴ አድርጎ ያሳያል አይደል? ቀይም ከሆነ ሁሉን ቀይ አድርጎ ያሳያል። እንደዛ ማለት ነው። ያጠለቅነው መነጽር ነው ጉድ ይሰራል። ስለዚህ ያንን መመኑ አየ ያንን መነጽር ከላዩ ላይ አንስቶ ሰባብሮ አዋያ ቃጥሎ ጥሎ ትክክለኛው ኦርቶዶክሳዊ መነጽር ሲያጠልቅ ከ ቅባ ቅዱስ ብሎ ዘይት ከሚቸረችረውም ነፃ ይወጣል። መቁጠሪያ መልኩሴ ላሉ ነው ሁሉ መቁጠሪያ ቸርችሩ ወጣቱን እኮ ባለ መቁጠሪያ መቁጠሪያ ተጠልቆ ነበር። አንገት ሁሉ ማማ መቁጠሪያ ተጠልቆ ነበር እኮ። እንዴ አንተ ሌላ ግዙፍ ነገር አጥልቅም ከተባለ ሚያጠልቅ መሆኑን የምትረዳው በዚህ ነው። ነው የሆነ ህንጻ ነቅሎም ይሄ የሆነ ታምር ይሰራልሃል ከተባለ ያንን ህንጻ አንገቱ ላይ ከማንጠልጠል የሚመለስ ትውልድ አይደለም አሁን ያለው ትውልድ። እና እንዳልከው ከሸንኮራ ቀርቶ ጸበል ከሆነ እዛ ቅርብ ቦታ ላይ ውሃ ቀርቶ ሊሆን ይችላል። ሆኖስ አይ እሱ እንደ ራሱ እንደጣጣው እኔ ግን ጸበል ሆኖ አመኜ አይ እንደ አይነት አይሰራም እንዳልኩህ ነው። በአቋራጭ የመጽደቅ አባዜ ከነ ዘፈኔ ከነ ዝሙቴ ከነ ሐሜቴ ከነ ፋሽኔ አየ ዘፈነህን ጥለ ከዝሙት ተነቀለ ወጣ ንስሐ ገብተ ቤተክርስቲያንን መስለ ክርስቶስን መስለ እኔ ክርስቶስን እንደመመስል እናንተ መስሉ ያለውን ሐዋርያ መስለ እኔ ክርስቶስን እናንተ እንደመመስል እናንተ እኔ መስሉ አይደል? አሁን በጣም የሚያሳዝነው እኮ ሰው ዮሐንስ ዮሐንስ ገብርኤል ገብርኤል ብሎ ይሮጣል አይደል? ገብርኤልን ካልመሰለ ገብርኤል ጋር ቢሮጥ ምንድነው ትርጉሙ? ገብርኤል እኮ ቅዱስ ገብርኤል እኮ አየ በአስተሳሰብ እሱን ስለመሰለው ነው 3 ደቂቃ ነው ያረዳው። በአስተሳሰብ እሱን ስለመሰለ እኮ ነው ዳንኤልን ያረዳው። አለለኝ እንዴ በአስተሳሰብ እኮ ስለተለየችበት ልዕልት ስለሆነች ነው ወደ ድንግል ማርያም እኮ የተላከው። አለለኝ ገብርኤል ድንግል ማርያምን ተፈሲ ሊል ያበቃው እኮ የሷ ሁኔታ እኮ ነው የሷ ሁኔታ እኮ
ስለዚህ ገብርኤል ገብርኤል ብትለው እንዴት ይሆናል? ለይ ተክላይ ማሙትን ለማምሳል ሳነዝ ዘረጋ 1001 ጊዜ ደብረ ሊባኖስ ብንሮጥ ይሆናል? ይሆናል። አንድ ጋታ የሚሄዳል መቅረብ አለብን። ለዘፈን ቀረብ ያለ መዝሙር የሚመስል ያለው ሲሆን ግን ባት በስማም ይተለቀለቃል ግቢው ነዘማሪ ከሌ ይመጣሉ ሲባል በቃ አከተም። አሁንማ አይታላ ገቢያውን በያጥቢያው ፖስተር ይሰቀልልሃል አልኩ። በቃ አይተምት መጣው እዛ ፖስተር ላይ ያለውን ሰውዬ ነው እንጂ ክርስቶስን አይደለም። እኛ ግን ምልክትን ሰጣቸው አይደል? ከቀስት ያመልጡ ይድኑ ዘንድ ለምትወዳቸው ምልክትን ሰጣቸው። ምልክቱ ምን መስቀል ነው። መስቀሉ ላይ ማለት ክርስቶስ አለ። መስቀሉ ስልማና አለ። መቤታችን አለች። ቅዱስ ዮሐንስ አለ። ቅዱሳን አሉ። ይሄንን ወክለው ይሄንን ሐሳብ ይዘን ነው ወይ ምን ሄዶ አይደለም ፖስተር ላይ ያለው ትልቅ ይሰቀልላ ከላይ ይመጣል። በአንድ ወገን ስታየው ጅራፉ ተነስቷል ግርፉም አለ። ደግሞ ሌላ አያ ጅራፍ አንሺ ያስፈልጋል። ምክንያቱም በዚህ ጅራፍ የተመለሰ የለም። ሲከፋ ነው ያየው። አረ ጅራፍ ተነስቷል ግራፊው አካል ሌላ ነው። እንግዲህ አየህ እግዚአብሔር ክርስቶስ ይዛን ራሱ ተጋረፈ አይደል? አሁን ራሱ ባለቤቱ ሌላ በመጽሐፍ እንግዲህ እስራኤል እግዚአብሔርን ያስቸግሩት በቃ ጨካኝ ንጉስ ያስነሳባቸው ነበር። አላውያንን ያስነሳባቸው ነበር። እንደምታስታውስ ከሆነ ታቦተ ጽዮን እስከ መማረክ የደረሰችበት ጊዜ ነበር አይደል? የእስራኤል አመጽ በቤት ውስጥ የሆነ እና አፍኒን እና ፊናንስ ቤት ውስጥ ባደረጉት ነገር ቤቱን በማነውራቸው ምክንያት ሲያነውሩም ደግሞ ኤሊ ዝም ብሎ በቃ ያያየ በቃ እየነገሩት ምንም አይነት እርምጃ ባለመውሰዱ ምክንያት ታቦተ ጽዮን እስከ መማረክ የደረሰችበት ጊዜ ነበር። ያንን የሚመስል ነገር አለ እንደው ታቦተ ጽዮንን በኦርቶዶክሳዊ አስተሳሰብ ብትወስደው በኦርቶዶክሳዊ ማዕቀፍ ሐሳቤ ማያ ብትወስደው ይሄ ተማርኳል። የት ነው ያለው እንጃ። ጥቂቶች ይኖሩበታል በዚህ ማያ እየተጠቀሙ ያሉ ግን በብዙሁ ዶሚኔት ተደርገዋል። ብዙሁ እንደሚያሸንፈው በዚህ ዓለም አሰራር ብዙሁ አሸንፈውታል። ስለዚህ ይሄ አሁን ተነሳ ያልኩህ ጅራፍ ቤተክርስቲያን ላይ ያለው ፈተና ነው። እንደምታስተውለው ኦርቶዶክሳዊነት ያለውና አደጋ የተጋረጠበት ቢቻል ማጥፋት ባይቻል ተጽዕኖን ማሳነስ ወይ ምንም ማድረግ በሚል ነው አይደል? ጸረ ኦርቶዶክስ ሆኖ አካል ተነስተ እያደረገ ያለው እንዙ ማልኩ አብያተክርስቲያናት እንደ ጧፍ ይነዳሉ። በየለቱ ካህናት ይታረዳሉ። መመናን ይታረዳሉ፣ ይፈናቀላሉ። ማህበራዊ መገለል አለ። የስነ ልቦና ተጽዕኖ አለ። ኦርቶዶክሳዊነት እዚህ ምንዛም ይሰደባል፣ ይጥላላል። ኦርቶዶክሳዊ ሴቶች ተጠለዋል። ባለፈው በተነሳው የጳጳሳት ውዝግብ የዚህ ምዛ ማሽዋሽዋብ ቤተመቅደሶች አብያተክርስቲያናት እኮ በአሕዛብ ሲረመረሙ ነበር አይደል? ከነጫማ እንዲህ ባይናችን ያየ ነው። ከነጫማቸው ቤተመቅደሶች እየገቡ ሲረመረሙት የኩ ጅራፍ ነው። ጅራፍ ነው። አሁን ሁሉ ያነሳሁት መከራ ጅራፍ ነው ቢገባ ማለት ነው። ወገባችንን መልጦታል። ጀርባችንን መልጦታል። ወገባችንን አጉጦታል። ግን ጎብጠንም ተመስገን እያልን ነው እየሄደን ያለ ነው። ከገባንበት ውጥንቅጥ ለማውጣት
ዝግጁት ፍላጎት ያለና አይመስልም ሶ ሌላ አይነት ጅራፍ ደግሞ ያስፈልጋል ማለት ነው ምን አይነት መልክ እንዳለው እንጃ አሳማ ምንጨትም ይቸግራል እኮ አሁን ያለንበት ሁኔታ ስታይ ጅራፉን ብርታት ስታይ ግርፉን ሴንስ የምታረገው ከሆነ ሀሳማ ምንጨትም ይቸግራል እንዴት ሆነን ነው ከዚህ ግርፍ ነፃ ምንወጣው ከዚህ ውርጅብኝ ከዚህ ቅጥቅጣ እንዴት ነው ምንወጣው ይቸግራል ስለዚህ ሌላ ጅራፍ ደግሞ ያስፈልጋል ማለት ነው እንጃ ምን እንደሆነ ግን መፍትሄ አምጪ ነፃ አውጪ ከውጪ መጠበቅ የተማያደርሰን የተደገሰብንን ጥፋት እንዲሆን ከመድረግ በዘለለ ማለት ነው የተማያደርሰን መፍትሄው ጃችን ነው በግንባር ቀደምትነት ኦርቶዶክሳዊ መሆን ማያችንን መልሶ መያዝ መቅጠብ እዛ ምናይበትን ስናስተካክል ነገሮች ተስተካከላሉ ከመስተካከላችን ችግራችንን የገባንበትን ችግር መረዳት ይመጣል ችግሩን ከተረዳን የመፍትሄውን ግማሽ ሄደን ማለት ነው አይደለ ከዛ በኋላ ደግሞ መፍትሄውን በጋራ ቁጭ ብለን እንተለማለን አይደለም ችግሩን እኮ ለመረዳት መጀመሪያ ወደ ራሳችን መምጣት ያስፈልጋል አንመጣም ለዚህ ነው አየህ ባስተሳሰብም አሁን ችግር አለ እንደ ፈተና የም ፈተና ምናምን ሚል ኦርቶዶክሳዊ ይኖራል ትልቅ ክራንገቱ ላይ ያለ በበረጃጅ በስከለ ያንጠለጠለ እና ኦርቶዶክሳዊ ልታገኝ ይችላል የምን ችግር አረ ተቃጠለ እንደ ቤተክርስቲያን ታረደ እንደ ምናምን ሊል ይችላል እኮ አሁን ጦርነቱን አነሳ ማን የተገዳደለው ማን ሲ በቃ አየህ ኦርቶዶክሳዊ ሲገዳደል ሰሜኑን ለጌታ ብሎ እኮ የተመሳ ነበር አተሳውሰን ሶምሶም ምን ሆነ ምን ሆነ ሶምሶም ናዝራዊነቱን አየህ ደሊላ ለመተባል ሆነትም ደላላ ለሆነች ሴት አሳልፎ ሰጠ ለዝሙት ለፍትወቱ ለስጋዊ ፈቃዱ ለጊዜው ለጤዛው በቃ ያባበለች ያሳሸች ይተለሳሳየ ሊኖም ይገቡብ ተለሳልሰው ከዛ ምንጩን ሲነግራት አከተማ አየ በቃ ሶምሶም ምንጩን ሲነግራት ላጨችው አስላጨችው ሶምሶም ምን ሆነ ጫውጫው ነው አይኑን ጎልጉሎ አረ ለውጡት ኦርቶዶክሳውያን እንደዛ ነው ተደረገ እንደዛ ነው እንዳልከው ከ90% በላይ 98% ልትለው ትችላለ እንዴ እሱ ጥናት ነው በእርግጠኝነት እንድትናገር ማድረግ ኦርቶዶክሳዊ ነው ያለቀው የተላለቀው ሳይነገረው ነው አይደለም ኦርቶዶክሳዊነቱን ስለጣለ ነው ኦርቶዶክሳዊነቱን ጣለና የዘር ለዘር ጣውት ለቆመለት የዘር ጣውት ሰገደ ሶምሶም ናዝራዊነቱን ጣለና ለደሊላ ጭን ሰገደ አከተመ ዲዛይን አከተመ አጥበው ነቅለው አስወገዱለት ኦርቶዶክሳዊነቱ ጊዜ አይደለም አንገቴ ላይ ክር በክር ቢሆን ሰውነት ማተም በማተም ቢሆን ከሱ ዘር ውጪ ከሆንክ አንተ ለሱ ለም ያልክ ጠላት እንደሆን አምኖ ገባበት ማመኑ ወዶ ወድሽ ከተደፋሽ ቢረክቶሽ አይግፋሽ አይደለ ወዶ ተደፋ ለዚህ አስተሳሰማ እዛ ውስጥ ያልገባው ደግሞ እቺ ሰጎን ፖለቲካ ታቃታለ ማለት ነው። አቃ አንገቱን አሽዋስ ቀብሮ ሌላው አጠቃላይ ሰውነቱ እኮ
ملاو ملاو كان جدوجي وجي كوني على لجيب لاوري عن جدوس كبروا وكايلين نظروين نتين عندي أسهل في كستة لا تجزها اللي تنجا أكتر بك عيني وطال كذا مساك يا مسالك يا تو انتون الله يسون سون ترو مسالك كونو كذا وده أدارشة جاو تطار اللي وده نمكرا من يسون سون هني هذا ربط كذا بكا أنت نيسا ربطكو من دنو مزنانيا مفتيه يهونو يسوم سوم وده لبو مملس نوعية مياسا زنوكين راسون تفانجي وده لبو مملس حيلو اكزافير اندهونا مرداتو ماوكو عندي بيتشا لو اكزافير نايا عندي بيتشا عندي بيتشا لعندي النالة مجرشا كيزي هايلي مملس اللي يونيش مصوصو يو يا ولو جماعة سبب الدرج ها أنكو يا زلمة صوصي عندي بيجوا زمان يلار مزاف صوم صوم ها بنظراوي النتو جيزي هلون كمات أتو فيت كات أفاو فلسطين ماوي يلك ها بزاب موتا جيزي مالتنا لي موت وزاج درجيته يات أفوه بلتا عندهم لمهون خيله يخيله من شئت اندهون ماهوك يالا عندس عادك اگر نايتو عطي ميلالو ريكاونت انا ام مامنو اچين اگر يلوكونام اچين بيتا كرسيان يالا عندس عادك ايتو عطي مكزير كن ببزوج تشين تفاهم ممكن يات يهوني علىونا غير يهونان عندالكم جيزيو لأن الجاريو بتاعهم يتمتش عندهونة بمعصب نجاريو عنهم بمعصب بتاعهم كفتني يا روج عليه يا باتي بس يزرف عبر يزرف بميلو سامي بتاعهم كفتني يا روج عليه نيالو نجاريو شاكله واجو كين هاي مفتيه من دينه ይሄ ጅራፍ በቃ እያንዳንዱ ላይ ይመጣል ምንም ትርትር የለውም ሃይማኖትንና መግባርን አስተባብረን ስካል ያዘን ድረስ በዛ በትክክለኛው ኦርቶዶክሳዊ ማንነት በዛ ቁመና ላይ ስካል መጣን ድረስ ለማንም የሚቀር ጉዳይ አይደለም ኖህ ከጥፋት ለማምረጥ መርከብ ሰራ ተባለ 120 ዘመን ሙሉ መርከብ ሰራ 120ውንም ዘመን ሙሉ ወዳጆቹ በዙሪያ ያሉት ይበቃ ይሾፉበት ነበር ይዘፍናሉ ይጨፍራሉ ዝሙት እናም ተቃጥሏል እነሱ ነደዋል እሱንም ያቁ ሱጭ ነፍሱ እየተጨነቀች መርከቢቱን ይሰራል 120 ዘመን ነው ካለቀሽ በኋላ 7 ቀን ምንም ሊመለስ አልቻለ መርከቡን ሲሰራ የሚገርም ነገር አብሮት የሚሰሩ ነበሩ መርከቡን ግን መርከቡ ዝገቡ ገቡ እሱ ሰምንት ቤተሰብ አረ መርከቡን ግን ቆሰርቷል አሁን አያሽ ነጋጁ ምናምን ምናምን ባለ ፔሎሩ በፔሮሉ እንደዛ ነው ማስበው ነው ይቅርታ አርግልኝና መፈረጅም ተደርጎ ሊያሶስድ ይችላል እንደዛ ነው ማስበው መርከቡን ሰሪ ነው እሱ በመርከቧ ግን ተጠልሎ አይደለም መርከብ ቤተክርስቲያን አይደል መርከብ ቅዱስ ያሬ ደጋግሞ ያነሳታል تكلين يوارو تويت امانو يتمركب يزيشي كزي عالم طفات كزي عالم مكرا منا عمل طبات من يشاغر بات تولد ميقتل بات اي ناي ينغا يغزير تولد ميسرى بات بيتكسيا غن ازا مركبيتون غن يسرال اي شاچ لوواچ يالكو غن مندنو اي طفاوتو يمطا كان يطفالا تتراطر ትክክለኛው ጥፋት ገንፍሎ ይመጣቀል አሁንም ለዛ ነው ቆይ ይሄ ዘመን እኔ ባንድ በኩል ሳይ የተሰጠ ነው ለምን ለማንጓለ አሁን ተንጓሉ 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 ንጹህ ባንድ በኩል ስንዴው ባንድ በኩል እንክርዳዱ ባንድ በኩል
ህሉ ባንድ በኩል ገለባ ባንድ በኩል ይሆን አይመስልህ? ለፈራሱ ግዜ እኮ ተነስተው እኮ በቃ ይወጣ ነው እኮ በጳጳስ ደረጃ ማለት ነው፣ በመነኩሴ ደረጃ፣ በካህን ደረጃ፣ በሊያውም ባለው በቃ እየተንጓለለ አየ እየተንጓለለ እኮ ከዛ ይወጣል ወደ ዳር ተቀላቅሎ ነው ይሆን ይችላል። ስንዴነታችንን سنጠብቅ በቃ እንደዚህ አይነት አንገ የሚያንጓለል ግዜ ሲመጣ እንክርዳዱ በራሱ ግዜ ተንጓለለ ይወጣል። አንተረተረ ይለው አባ ወፈጭን ለብስታ ይሆንማ መስዋዕት አይሆንም ክርዳድ እንዴት ይሆናል? አሁን ለትውልድ አይሆንም ኖሃዊ አስተሳሰብ የሌለው እ ለኃጢአት እንደህኖ ያልተሰቀቀ የቤተ ክርስቲያን መከራ የቤተ ክርስቲያን እንዳቤ ያልሰቀቀው ለንግዱ የሚራወጥ አሁንም ይቀላውጥ ለመሽፋሽም ለሹመት ለመኪና ለገንዘብ ለምናምን አይመልጥም ከፈቅ አይመልጥም። ስለዚህ እኛ ሰንዴ ነው ታማ ማንኳኳት ነው ማለት ማለ መሰልቸት አይደል? እሺም ማንኳኳ ቁጥር ከቤተኛ አንዱ የሆነ ሰዓት ላይ ሰምቶ ሊከፍትልህ ይችላል ይላል አንድ ፈላስፋ። ማንኳኳ አንተ ግቢው ትልቅ ነው ቤቱ ራቅ ብሎ ነው ያለው በዛ ትልቅ ግቢ ውስጥ ነማ መጥራ የለውም ምን የለውም ታንኳኳለ ምን የማይለ ምረጅም ሰዓት ቆማለ ግን ከቤተኛ አንዱ የሆነው ከተለይ ይሰማ ይችላል። ያም ይመስለኛል እንዴ እንድንነጋገር እንድንወያይ ያደረገን የማንኳኳቱ አንዱ አካል ይመስለኛል።